ጌጥ ጠርሀ 25 ሪያል፣ ተለቅ ያለ ጠርሀ ነው። ትልቅ ጠርሀ እንደ 18 ሪያሎቹ ወይም እንደ 15 ሪያሎቹ ትንሽ አይደለም። ይህ ትልቅ ጠርሀ ነው፣ ባለ ፍሱስ ነው። ቀረብ አድርጋችሁ ፎቶ ሹት አንስታችሁ ቀረብ አድርጋችሁ ማንሳት ትችላላችሁ። እና ፎቶ ደግሞ ስክሪን ሹት እንዴት ነው የምናነሳው እያላችሁ ነው። እኔ በእርግጥ የሁሉም ሞባይል ሊለያይ ይችላል። እኔ በርናማጁን አውርጄ ነው በዛ ነው የምጠቀመው። በርናማጅ አለ፣ የስክሪን ሹት ማድረጊያ በርናማጅ አለ። እሱን ካወረዳችሁ በዛ መጠቀም ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። አዲስ ወደ ቻናሌ የተቀላቀላችሁ እህቶች አህለ ወሳህለን ፊኩም፣ ነባሮች እንኳን ሰላም ቆያችሁኝ። እንሻላ የዛሬ ቪዲዮ የሚሆነው ቆንጆ ቆንጆ ድሪአዎችን፣ ጠረሃ እንዲሁም ደግሞ መጋረጃዎችን እናያለን። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። አዲስ የመጣ መጋረጃ ነው። እንሻላህ መጨረሻ ላይ ያሳያችኋለሁ። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ጀምሩ። ሰብስክራይብ ያላደረጋችሁ እህቶች ሰብስክራይብ አድርጉ። አዲስ የምለቃቸው ቪዲዮዎች እንደደርሷችሁ ኮሜንት ጻፉልኝ። የምትፈልጓቸውን የእቃ ዋጋዎች፣ የልብስ ዋጋዎች ኮሜንት ጻፉልኝ፣ አቀርብላችኋለሁ እንሻላ። ይህ የምታው ድሪአ 50 ሪያል ወይም 50 ሪያል። በአረበኛው 50 ሪያል ስንል አምስት ነው አይደለ? አምስት ሀምሳ ሪያል ወይንም ደግሞ 50 ሪያል። ጅዳ ጅዳ ነው የምታገኙት። ስልክ ቁጥር አስቀምጥላችኋለሁኝ፣ ደውላችሁ ሄዳችሁ መግዛት ትችላላችሁ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አስር አይነት ከለር ጠረሃ 18 ሪያል። ብዙ ከገዛችሁ ተከራክራችሁ ከገዛችሁ ከዛም በታች ያደርጋሉ ባለ ሱቆቹ። ከትናንት ወዳ የብር ጌጣጌጦችን ለቅቄ ነበረ። ቪዲዮ የት ነው የሚገኘው እያላችሁ ብዙ እህቶች ጽፋችሁልኛል። መካ ውስጥ ነው፣ መካ ውስጥ ነው የምታገኙት። የተለያዩ ሀገራት ምርቶች አሉ። እነሱም ዋጋቸው ይለያያል። ከአስር ሪያል ጀምሮ እስከ 40 ሪያል እስከ 40 ሪያል ድረስ አለ። ግራም አንድ ግራም ግን በጣም አሪፉ ኢጣሊ ነው። ኢጣሊ 15 ሪያል ነው። እንሻላ ሄዳችሁ መግዛት ትችላላችሁ። መካ ውስጥ አልዒቴቢያ ሄዳችሁ መግዛት ትችላላችሁ። 25 ሪያል ይሄ አዲስ የመጣ ጠረሃ ነው። ባለ ፍሱስ ጠረሃ፣ ባለ ጌጣጌጥ ጠረሃ 25 ሪያል። ተለቅ ያለ ጠረሃ ነው። ትልቅ ጠረሃ እንደ 18 ሪያሎቹ ወይም እንደ 15 ሪያሎቹ ትንሽ አይደለም። ይሄ ትልቅ ጠረሃ ነው፣ ባለ ፍሱስ ነው። ቀረብ አድርጋችሁ ፎቶ ሹት አንስታችሁ
ቀረብ አድርጋችሁ ማንሳት ትችላላችሁ። እና ፎቶ ደግሞ ስክሪንሾት እንዴት ነው የምናነሳው እያላችሁ ነው። እኔ በእርግጥ የሁሉም ሞባይል ሊለያይ ይችላል። እኔ በርናማጁን አውርጄ ነው በዛ ነው የምጠቀመው። በርናማጅ አለ፣ የስክሪንሾት ማድረጊያ በርናማጅ አለ። እሱን ካወረዳችሁ በዛ መጠቀም ትችላላችሁ። ጠራሁን ለምትፈልጉ ስልክ ቁጥር 0555663946 እደግመዋለሁ፣ 0555663946 በዚህ ደውላችሁ እነዚህን ጠራሃዎች ማግኘት ትችላላችሁ። ማሻላ በነጭ ከለር አለ፣ ቀይ፣ አረንጓዴ፣ ጎመናማ ከለር አሁን አዲስ የመጡ ፋሽን ናቸው። አዲስ የመጡ ጠርሃዎች ከለራቸው ማሻላ በጣም ደስ ይላል። በመቀጠል የምናየው መጋረጃ ነው። 120 ሪያል የመጋረጃ ቁጥራቸው ደግሞ አስቀምጥላቸዋለሁ፣ ከቪዲዮው ስር አስቀምጣለሁ። የዛሬ ቪዲዮ ይህን ይመስል ነበር። ስለተከታተላችሁ ጀዛኩሙላሁ ኸይር። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ የሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱ።